ሰላም ጤና ይስጥልኝ። የትንሹ ዳይ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሁሉ መቼ ድልት ይበላችሁ። በዛሬው ዕለት አንድ አዲስ አፕሊኬሽን ይዤላችሁ መጥቻለሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ኢሞ ዱባይ ላይ አልሰራም ላላችሁ በሙሉ ምርጥ መፍትሄ ይዤላችሁ መጥቻለሁ። እንዲሁም ደግሞ ኢሞ ዱባይ ላይ ብቻ አይደለም፣ በተለያዩ ሀገራት ላላችሁ በቪዲዮ ኮል ማውራት ለምትፈልጉ፣ እንዲሁም ደግሞ ተደዋውላችሁ ማውራት ለምትፈልጉ ምርጥ ብዬ ያስኩት አፕሊኬሽን አለ። እርሱንም ለዛሬ ይዤላችሁ ቀርብ ያለው እስከ መጨረሻው ድረስ ተከታተሉ። ይህ ቪዲዮ የመጀመሪያችሁ ከሆነ ከታች ሰብስክራይብ የምትለዋን በመጫን እንዲሁም ካጠገቡ ደወል ምልክቷን በመጫን ከዚህ በኋላ የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እሺ፣ ወደ ቪዲዮ ከመሄዳችን በፊት የአፕሊኬሽኑን ሊንክ ከታች ዲስክሪፕሽን ቦክስ ላይ ታገኛላችሁ። እንዲሁም የተለያዩ ሊንኮች ከታች አስቀምጬላችኋለሁ። የተለያዩ ሊንኮችን ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። የተለያዩ ጥያቄዎች ካላችሁ እንዲሁም ደግሞ ኢንስታግራም ላይም ፎሎ አድርጉኝ። የተለያዩ ጥያቄዎች፣ ሀሳብ፣ አስተያየትም ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ በውስጥ መስመር የራሳችሁን ጥያቄ መጠየቅ የምትፈልጉ ካላችሁ በቴሌግራም እንዲሁም ደግሞ በፌስቡክ በኩል አድርጋችሁ ልጠይቁኝ ትችላላችሁ። ይህ አፕሊኬሽን ምርጥ ነው ብዬ የያዝኩት አፕሊኬሽን ነው። እንግዲህ እኔም እየተጠቀምኩበት ነው፣ ዱባይ ላይ ተደዋውዬበታለሁ። ስለዚህ በኢሞ መጠቀሜን ትቻለሁ ማለት ነው። ስለዚህ ኢሞን ምን እናደርጋለን? እናባረርና ቱቶክን እናመጣለን ማለት ነው። ስለ ቱቶክ ብዙ እየተወራ ነው። እንግዲህ ቱቶክ አፕሊኬሽን የላክሽልኝን አዲስን አመሰግናለሁ፣ ይህን ቪዲዮ እንድሰራ ስለተባበረችኝ ማለት ነው። ስለዚህ ቱቶክን እንዴት አድርገን እንከፍታለን፣ እንዴት አድርገን እንጠቀማለን የሚለውን ለማየት በጣም በቀላሉ ሙሉ ቪዲዮ ይዤላችሁ መጥቻለሁ። ስለዚህም እስከ መጨረሻው ድረስ በመከታተል የሙሉ እውቀትን ታገኙበታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ በተኗን እንዲሁም ደግሞ ጓደኞቻችን ይጠቀሙበታል ብላችሁ የምታስቡ ካላችሁ፣ ዱባይ ላይም ጓደኛ፣ ዘመድ፣ ፍቅረኛም ያላችሁ ካላችሁ ሼር ብታደርጉላቸው እና ከእነሱ ጋር ብትጠቀሙበት ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ ተከታተሉ። ይመቻችሁ። ወደ ቪዲዮ እሺ፣ በቀጥታ ዲስክሪፕሽን ቦክስ ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ካልሆነም ደግሞ ፕሌይ ስቶር ላይ ገብታችሁ ወይም አፕ ስቶር ላይም አይፎን ተጠቃሚዎች ካላችሁ የእሱንም ሊንክ ነው ያስቀምጥኩላችሁ። ቀጥታ ፕሌይ ስቶር ወይም አፕ ስቶር ላይ ገብታችሁ ቱቶክ ብላችሁ ትጽፋላችሁ። ከዚያም የመጀመሪያውን አፕሊኬሽን ኢንስታል ትሉታላችሁ። እሺ፣ ዳውንሎድ አድርጓል፣ ኢንስታል እያደረገ ነው። እሺ፣ ልክ እንደጨረሳችሁ ኦፕን ትሉታላችሁ። ብዙ የሚከብድ ነገር የለውም፣ ምክንያቱም እንደ ሌሎቹ አፕሊኬሽኖች አንድ አይነት ነው። በጣም ደስ ይላል ማለት ቀለል አድርጎ ነው ነገራቶችን የሚሰራው። ስልካችሁ እንዳስገባችሁ ወዲያውኑ ቬሪፊኬሽን ኮድ ይጠይቃችኋል። ከዛ ቬሪፊኬሽን ኮድ በሜሴጅ ስለሆነ ትጠብቁታላችሁ። እሺ፣ ቬሪፊኬሽን ሜሴጅ ገብቶልናል። ከዚያም ፋይንድ ፍሬንድ ስምትለዋን እነካታለን። ከዚህ ሴቭ ካደረግናቸው ስልክ ቁጥሮች ውስጥ ቱቶክ የሚጠቀም ካለ እሱን ፈልጎ ያመጣልናል ማለት ነው። የዛ ሀገር ሰዓትንና የእኛ ሀገርን ሰዓት ያሳያል ማለት ነው። ለምሳሌ አሁን እዚች ጋር ጓደኛ ያለው አቡዳቢ ነው።
ምንድን የሚለው እኔ ጋር 9 ሰዓት ከ34 ነው የሚለው 3 ሰዓት ከ34 ማታ እነሱ ጋር 4 ሰዓት ከ34 ነው የሚለው። ሌላ ደግሞ ምንድነው እዚህ ጋር የተደዋወላችሁትን ኮልስ የሚለው ስትነኩት የተደዋወላችሁን እንዲሁም ደግሞ የአየር ንብረት የአየር ጸባዩን ሜትሮ እንደ ሜትሮሎጂ የአየር ጸባዩን ይነግራችኋል። እዚህ ጋር ሚ የምትለውን ከታች ጋር ስትሄዱ ስልክ ቁጥር ያመጣል፣ አካውንት አለ፣ ፕራይቬሲ የሚል አለ። ፕራይቬሲ ላስት ሲን ያው እንደሌሎቹም ምንም የተለየ ነገር የለውም። እንግዲህ በጣም ቀላል ነገር ነው። ግሩፕ መፍጠር ትችላላችሁ። በቶቶክን በመጠቀም ግሩፕ መፍጠር ትችላላችሁ። እስከ 20 ሰው በአንድ ጊዜ መደዋወል ትችላላችሁ። በጣም ምርጥ አፕሊኬሽን ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። በቀጣይ ደግሞ ሌላ አፕሊኬሽን ይዤ እስከመጣላችሁ ድረስ ይመቻችሁ። ቻው። ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። በቀጣይም በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ። ሰብስክራይብ ያላደረጋችሁ ካላችሁ አሁንም ሰብስክራይብ አድርጉ፣ እንዲሁም የደውል ምልክቷን በመጫን ከዚህ በኋላ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። ይመቻችሁ። ትንሹ ዳዊት ነው። ቻው።